ቱሪዝም የአንድን ሀገር ተፈጥሯዊና ሰው ሰራሽ ቅርሶች ለተቀረው ዓለም የማስተዋወቂያ ዘዴ ነው። ቱሪዝም ዛሬ ደግሞ የሀገርን ገጽታ ከመገንባትና ከማስተዋወቅ ባለፈ የሀገራት ከፍተኛ የውጭ ምንዛሬ ምንጭና በስሩ ለተሰማሩ አገልግሎት ሰጪ ተቋማትና ግለሰቦችም ምርጥ የገቢ ምንጭ እየሆነ ይገኛል። በዓለማችን ላይ በየሀገሩ በመቶዎችና በሺዎች የሚቆጠሩ አስጎብኚ ድርጅቶች፣ ሆቴሎችና የጉዞ አገልግሎት የሚሰጡ ተቋማት ያሉ ሲሆን እነዚህ ተቋማት በተቀሩት ዓለማት ስካል ክለብ በተባለ ዓለም አቀፍ የቱሪዝም ድርጅት ውስጥ በመሰባሰብ ሀገራቸውን ያስተዋውቃሉ፣ ቢዝነስም ይሰራሉ። ስካል ክለብ እንደ አውሮፓውያኑ አቆጣጠር በ1934 ዓመተ ምህረት በሞናኮ ሞንቴ ካርሎ የተመሰረተ በቱሪዝም ኢንዱስትሪ ውስጥ የተሰማሩ የግሉ ዘርፍ አገልግሎት ሰጪ ተቋማትን የሚያሳትፍ መቀመጫውን በየሀገራቱ ያደረገ ዓለም አቀፍ ተቋም ነው። ታዲያ ሀገራችንም ከዛሬ 40 ዓመት በፊት የዚህ ክለብ አባል የነበረችና በወቅቱ በነበረው የስልጣን ሽግግር ምክንያትም ከአባልነቷ የተገለለች ቢሆንም ከ40 ዓመት በኋላ እንደገና አባልነቱን መቀጠል ችላለች። ስካል ክለብን በኢትዮጵያ ውስጥ መልሶ መስረታ ባሳለፍነው ሳምንት መጀመሪያ ላይ ተካሂዷል። አሁን ከ20 ምናምን በላይ አባላት ተመዝግበዋል። በአብዛኛው ቱር ኦፕሬተሮች ናቸው። ከዛ በታች ያሉ ደግሞ ሌሎች ትራቭል ኤጀንቶችም ሆቴሎችም አሉበት። ጁፒተር እና ራማዳ የተለያዩ ሆቴሎች አሉበት በዚህ ውስጥ የገቡ። እስከ ኤፕሪል ድረስ ይህን ቁጥር ወደ 50 የማድረስ አላማ አለን። አሁን በእንትን ደረጃ ነው የተቋቋመው፣ በስቴሪንግ ኮሚቴ ይህንን የምናንቀሳቅሰው። ግን ዋናው ነገር ሁሉም ምዝገባው ምን የሚደረገው ኢንተርናሽናሊ ነው እና አሁን የዚህ የተመሰረተው ክለብ ሪላውንች የተደረገው ከእንትኖችን ሄዶ ፋይናሊ ክለቡ ኤፕሪል ላይ በኦፊሻሊ ወደ ዓለም ስካል ኢንተርናሽናል ሬጅስተርድ ይደረጋል። ከዛ በኋላ ኦፊሻሊ የኢትዮጵያ ስካል ክለብ ተመሰረተ ይባላል ማለት ነው። እንደ ኢትዮጵያ ያሉ የአፍሪካ ሀገራት በተለይ የአየር መንገዶቻቸው ለቱሪስቶች አመቺ እንዳልሆኑ ከአንዳንድ ያደጉ ሀገራት የሚሰነዘርባቸውን አሉባልታ እውነታውን ለዓለም ለመንገርና ሀገራቱ ከቱሪዝም ማግኘት የሚገባቸውን ጥቅም ለማስጠበቅ በዓለም አቀፉ ስካል ክለብ ውስጥ መሳተፍ መልካም እንደሆነ በመድረኩ ባደረጉ ንግግር የገለጹት የአሜሪካው ስካል ኢንተርናሽናል ምክትል ፕሬዚዳንት ስቴቨን ሪቸርድ ባለፉት 2 ዓመታት ለስብሰባ ወደ ኢትዮጵያ በተመላለሱባቸው ጊዜያት በሀገሪቱ የተለያዩ ከተሞች የቱሪስት መዳረሻዎችን ተዘዋውረው እንደጎበኙና በረጅሙ በረራም ደስተኛ እንደሆኑ ገልጸዋል። The business summit, my colleague and I went to Bahardar, Gondar and Lalibela. ከስብሰባ በኋላ ባህርዳር፣ ጎንደርና ላሊበላን ጎብኝቻለሁ። አስደናቂ ታሪኮችንም አይቻለሁ። በጣም የወደድኩት ግን እንደ ጓደኛና ቤተሰብ የሚያቀርቡን የኢትዮጵያ ህዝብ ነው። ከዋሽንግተን እዚህ ለመድረስ 13 ሰዓታትን በኢትዮጵያ አየር መንገድ ተጉዣለሁ። ወደ ተለያዩ አውሮፓ ሀገራትም ሄጃለሁ። በጉዞ ደስተኛ ነበር። አሁንም በልዩ ልዩ ጉዳዮች ነው የተገኘው። Just get right on the plane, watch a couple of movies and here I am. በምስረታ መርሃ ግብሩ ላይ የተገኙት የኢትዮጵያ ቱሪዝም ድርጅት ዋና ስራ አስፈጻሚ አቶ ሰለሞን ታደሰ ስካል ክለብ ምንም እንኳን በቱሪዝም ኢንዱስትሪው ላይ የተሰማሩ የግሉን ዘርፍ ተቋማት የሚያሳትፍ ቢሆንም እንደ ሀገር በዚህ ዓለም አቀፍ ድርጅት ውስጥ መሳተፍ የሀገሪቱን ቱሪዝም ከማስተዋወቅ አንጻር ትልቅ ጠቀሜታ እንዳለው ገልጸዋል። አሁን ስካል ውስጥ ገባን ማለት ከነሱ ጋራ እንደ ሜምበር ሆነን ገብተን አንድ አይነት ለምሳሌ አሁን እኛ እንደ መንግስት አካል ይሄ የፕራይቬት ነው ስካል ግን ምንገባው እንደ ቱሪዝም ኦርጋናይዜሽን ነው። የመንግስት አካልም ቅድም ተናግሯል። እሱም የመንግስት አካል በመሆኑ አንዳንድ ነገሮችን እኛ ፕሮሞት ማድረግ የምንፈልጋቸውን በእያንዳንዱ ቱር ኦፕሬተርስም ወይም በአንዱ ቱር ኦፕሬተርስም ኢትዮጵያንን አድቫንቴጅ የሚያስጠብቅበትን ሁኔታዎች ይፈጠርልናል። ስለዚህ የምንሰራው አብረን ለአንድ አላማ ነው። ሀገራችን ብዙ ቱሪስት እንዲመጣ ነው። ከመጣም በኋላ ደግሞ ቱሪስቱ ቆይቶ ገንዘብ አጥፍቶ እንዲሄድ ነው። ዋናው ዓላማ ሱስ ከሆነ የኛ ቱር ኦፕሬተሮቻችን ጋር አብረን ነው የምንሰራው። ያንን ፋሲሊቴት አድርገው ግራውንድ ሁኔታውን እነሱ አስተካክለው ይሄዳሉ። ኢትዮጵያ ኤርላይንስ ያመጣልናል። እኛ ከነሱ ጋር ሆነን መዳረሻ ቦታዎችን እናጸዳለን። እንደዚህ አይነት የተያያዘ ስራዎች እየሰራን ነው። ስለዚህ ዛሬም እንደዚህ ይሄ ስለሆነ ነው እዚህ የተገኘ ነው። ዓለም አቀፉ ስካል ክለብ ከመላው ዓለም ከተወጣጡ 80 ሀገራት 15,000 የሚደርሱ የጉዞ የሆቴልና የመስተንግዶ አገልግሎት የሚሰጡና አስጎብኚ ድርጅቶች አባላትና በየሀገራቱም 350 ክለቦች እንዳሉት ተገልጿል።